ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች አሁን የደረሱን 3 ሰበር መረጃዎች አሉ። በቅድሚያም አርስተ ዜና ይህ የመጨረሻው ድል አይደለም ሲሉ የኢፌሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ከጋሸና ግንባር መልዕክት አስተላለፉ። የጀነራሉ ሙሉ መልዕክት እናስደምጣችኋለን። ውጊያው አልቋል። ካም በኋላ የምታድነው ከተማም የለም። በከንቱ ከመትሞቱ ለራሳቸው አድነው። አዲስ አበባ አንገባም ያለ ሰው የለም። ለማንኛውም ለጠቅላላው ወቀት እንዲሆን አዲስ አበባ አንገባም አላልን። እንጦጦ ደርሰሽ አትመለሽም። ከእንግዲህ በኋላ የድርድር ጉዳይ የሚባል ነገር ሲነሳል ወይ የሚል ጥያቄ ነው ነው እኔ ማለሰው። ጦርነቱ ያለቀ ነው። ለጦርነቱ ያለቀ ነው ያለው። ከማን ጋር ነው የምንደራደረው? እንዲህም ተባለ እንዴ? አብይን ኤርዶዋን አያድ ነው? ሳዳም ሁሴን አያድ ነው? ቪላድሚር ፑቲን አያድ ነው? ማንም አያድ ነው? አዲስ አበባ ገብተን እንይዟለን። አብይ ቤት ግንባር እንደዘመተ የሚነግረን 11 ሚሊዮን እሰጣለን። ከባድ ሽንፈት ተከናንቦ ወደ ትግራይ የሸሸው የህዋት ወራሪ ኃይል ትግራይ ሲገባ ያልተጠበቀው ገጠመው። ከታማኝ ምንጮች የተገኘ መረጃ አለ፣ በዝርዝር እናስደምጣችኋለን። እንዲሁም ከአዲስ አበባ መስተዳደር የዕለቱ አስደሳች ዜና ተሰምቷል። ለእናት ሀገሩ ከጠላት ጋር በጦር ግንባር ሲፋለም በክብር ለተሰዋው ጀግናው መቶ አለቃ ጌታቸው ምረዳ ልጅ ልዩ ስጦታ ተበርክቶለታል። የጀግናው ልጅ ጻን ቢኒያም ሰርፕራይዝ የተደረገበትን ልዩ ቪዲዮም ይዘናል። እስከ ፍጻሜው አብራችሁን ቆዩ። በመጀመሪያም ይህ የመጨረሻው ድል አይደለም ሲሉ የኢፌሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ከጋሸና ግንባር መልዕክት አስተላለፉ። ዛሬ በጋሸና ግንባር ለመከላከያ ሰራዊቱ የምስጋና መርሃ ግብር የተዘጋጀ ሲሆን በጋሸና ግንባር የሰሜን ምዕራብ ዘፈ ጸመው አኩሪ ገድል ሲዘከር ይኖራል ሲሉ ጀነራሉ ገልጿል። አሸባሪ ህዋት ለጦርነት ቁልፍ ቦታ የሆነችውን ጋሸናን ለአምስት ወራት በመቆጣጠር በህዝቡ ላይ ሰቆቃዎችንና ግፎችን ሲፈጽም ቆየቱንም ጀነራል ብርሃኑ ጁላ ተናግሯል። ጀግናው የመከላከያ ሰራዊት በወሰደው የተቀናጀ ጥቃት የሽብር ቡድኑ አከርካሪው ተመቶ ወደ መቀሌ ፈርጥቷል ነው ያሉት። ዛሬ የሰሜን ምዕራብ እዝ ለፈጸመው ገድል ለማመስገን የተገኙት ጀነራል ብርሃኑ እዙ በቀላል መስዋዕትነት የተለያዩ ግዳጆችን በመወጣት በሽብር ቡድኑ ላይ በወሰደው የማጥቃት ዘመቻም በርካታ ምሽጎች ተነምስሰዋል። ከእነዚህ ውስጥ የጋሸናና የሐሙሲት ምሽጎች ይጠቀሳሉ ብለዋል። ላለፉት 40ና 50 ዓመታት በውሸት የቆየው የሽብር ቡድኑ አሁንም ሽንፈቱን አምኖ ከመቀበል ይልቅ ተመሳሳይ ቅጥፈቱን ዳግም ለትግራይ ህዝብ እየነዛ ይገኛል ያሉት ጀነራል ብርሃኑ ሰላምን አልቀበልም በማለት ተከታታይ ጥቃቶችን በመከላከያ ሰራዊቱና በህዝቡ ላይ አስነዋሪ ተግባርን የፈጸመው ቡድኑ የትግራይ ወጣቶችን በማስጨረስ የጭካኔ ተግባሩን አሳይቷል። ለዚህ ደግሞ በየአውደ ውጊያው ለጦርነት ያሰለፋቸው ወጣቶች ወድቀው ቀርተዋል ብለዋል። ይህ የመጨረሻው ድል አይደለም ያሉት ጀነራሉ መከላከያ ሰራዊቱ ለኢትዮጵያ አለኝታው ነው ይቀጥላል፣ የህዝቦቿን ሰላምን ያስጠብቃል ሲሉም ገልጿል። በስነ ስርዓቱ ላይ ተገኙት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለም በወራሪው ቡድን ተወረው የነበሩ አብዛኛው አማራ ክልል አካባቢዎች በእናንተ መስዋዕትነት ነጻ ሆነዋል፣ ለዚህም በእኔና በክልሉ ህዝብ ስም ምስጋና አቀርባለሁ ብለዋል። የገጠመን ወራሪ ኃይል ቀላል የሚባል አይደለም ያሉት ርዕሰ መስተዳደሩ በአንድነታችን ላይ በመምጣት በኢትዮጵያ መከላከያ ሰራዊት ላይ ጭፍጨፋ በመፈጸም የጀመረውን ጥፋት ላከሸፈ የመከላከያ ሰራዊት የአማራ ህዝብ ትልቅ ክብር አለው ነው ያሉት። በዝግጅቱ ላይ የሰሜን ምዕራብ እዝ ዋና አዛዥ ሌተናል ጀነራል ጌታቸው ጉዲናን ጨምሮም የእዙ ከፍተኛ የጦር መኮንኖች፣ የሀገር ሽማግሌዎችና አርቲስቶች ተገኝተዋል። ከባድ ሽንፈት ተከናንቦ ወደ ትግራይ የሸሸው የህዋት ወራሪ ኃይል ትግራይ ሲገባ ያልጠበቀው ገጠመው። በተለያዩ ግንባሮች ሽንፈት ተከናንቦ ሙት ቁስለኛና ምርኮኛ ከሆነው የህዋት ወራሪ ኃይል የተራረፈው ታጣቂ ወደ ትግራይ ሲገባ የድል አድራጊ አቀባበል እንዲደረግለት ቢሞከርም ተቃውሞ እየገጠመው መሆኑን ታማኝ የመረጃ ምንጮች ገልጸዋል። እንደ መረጃ ምንጮቹ ከሆነም አሸባሪ ቡድን የፈጸመው ወረራ ተቀልብሶ ክፉኛ ሽንፈት አጋጥሞት ወደ ትግራይ ክልል እየገባ ነው። ሽንፈቱ ሊዋጥላቸው ያልቻለው የቡድኑ አመራሮች ወራሪ ኃይሉ ከፍተኛ ድል አስመዝግበው የመጣ በማስመሰል የድል አድራጊ አቀባበል እንዲደረግለት እየመከሩ ነው።
ታጣቂዎች ወደ ከተማ ሲገቡ ጥይት ወደ ላይ በመተኮስ በከበሮና በጥሩምባ እንዲታጀቡ ጥረት ቢደረግም በርካታ ልጆችን መስዋዕት ያደረገውና ወደ አዲስ አበባ ለመግባት ጫፍ ደርሰናል በሚል ያሰት ፕሮፓጋንዳ እየተጨበረበረ እንደነበር የተገነዘበው ህብረተሰብ አጋጣሚውን ተቃውሞውን ለመግለጽም እየተጠቀመበት ይገኛል። በደል እንደተመለሱ ለማስመሰል የሚሞክሩት ያሸባሪ ቡድን አመራሮች ሽንፈታቸውን ለማደባበስ እንዲሁም አሁንም ያሰት ዘመቻውን በማቀጣጠል ህብረተሰቡ ምንም መረጃ የለውም በሚል ንቀት ለተጨማሪ ኮያላማቸው ለማነሳሳት ከፍተኛ ድል አስመዝግበናል ጣላትን ስበን ወደ ምንፈልገው ቦታ ያመጣነው በመሆኑ አሁን ከመቻውን ጊዜ በላይ መስዋዕትነት የሚጠይቅበት ወቅት ላይ እንገኛለን የመጣውን ጣላት ለመደምሰስ ተጨማሪ ኃይል ስለሚያስፈልግ ሁሉም ትግራዋይ የድሉ ተቋዳሽ እንዲሆን ወደ ግንባር መቀላቀል አለበት ሁሉም ሰው ያለውንም ሀብትና ጥሪት ለዘመቻው ማዋል ይጠበቅበታል በማለት ቀስቀሳ ያደረገ መሆኑን ምንጮቻችን አረጋግጠውልናል ሲል የኢትዮጵያ ብሮድካስቲንግ ኮርፖሬት ዘግቧል። በመጨረሻም አስደሳች ዜና ለሀገሩ ከጠላት ጋር በጦር ግንባር ሲፋለም በክብር ለተሰዋው ጀግና መቶ አለቃ ጌታቸው ሞረዳ ልጅ የአዲስ አበባ ከተማ መስተዳደር ልዩ ስጦታ አበረከተ። አባቱ አባብያ ይያለ ይጠራዋል የመዝገብ ስሙ ቢኒያም ጌታቸው ነው። ህፃን ቢኒያም ገና በጨቅላ እድሜው ማየት የሌለበትን የጦርነት አስከፊ ገጽታ ተመልክቷል። በሌላ በኩል ጀግኖች ለሀገራቸው ክብር ሲዋደቁ በአይኑ አይቶ በልቦናው አስቀምጧል። የህፃን ቢኒያም አባት ጀግናው መቶ አለቃ ጌታቸው ሞረዳ በሰሜን እዝ ላይ በሽብርተኛው የህወሓት ኃይል ጥቃት ሲፈጸም ልጁን ታቅፎ በሌላ እጁ መሳሪያ አንግቦ ጠላትን ለ40 ቀናት መዋጋቱ በመገናኛ ብዙሃን ሲወጣ ብዙዎች ተደምመዋል። መቶ አለቃ ጌታቸው ወደ አዲስ አበባ በመምጣት ልጁን ለህቶቹ አደራ ሰጥቶ ዳግም ወደ ጦር ግንባር ተመልሶ ከጠላት ጋር ሲፋለም ቢሰዋም የአዲስ አበባ ከተማ አስተዳደርና ሌሎች ልበቀና ዜጎች ለልጁ ለቢኒያምና ለቤተሰቦቹ አለንላችሁ ብለዋል። የከተማ አስተዳደሩ ከንቲባ አዳነች አቤቤ ለቢኒያምና ቤተሰቦቹ ቀደም ብሎ በህገ ወጦች ተይዞ የነበረን መኖሪያ ቤት አስረክበዋል። ተረጅነት አይደለም ወይም ደግሞ የሆነ በጎ ፍቃድ በጎ ነገር በቸርነት ያደረገን አይደለም። እሱ የሞተለትን እሱ ዋጋ የከፈለለትን ንብረት ነው እየሰጠን ያለ ነው። ይሄ ህፃን በትልቅ ጀግንነት የጀግና ልጅ መሆኑን በአገሩ ወዳድነት ከፈልና አድርገው እንደዚህ አይነት ጀግኖች እንዲበዙልን ማሳያ አድርገን ሁላችንም ተንከባክበን ፍቅር እየሰጠን ለናሳድገው ስለሚገባ ነው ዛሬ እዚህ ተገናኘ ነው። ብዙ ስላየ ቶሎ ብሎ አምሮም በዛ ነገር ብቻ መያዝ ስለሌለበት ወደ ትምርቱ መምጣት ስላለበት በፍጥነት የሱን ጉዳይ መስመር ለማስያዝና የተረጋጋ ህይወት መቀጠል እንዲችል ማደግ እንዲችል ለማድረግ ነው። መረጃ በማጥራት ላይ ነው ያለነው። በተለየ ከተማችን ነዋሪ ሆነው ዘምተው በተለያየ መንገድ የተሰው ጀግኖቻችን ማህበራዊ ህይወታቸውን ለማቃለል ልጆቻቸው በጀግንነት ስሜት በጀግንነት የተሰዋ ወላጃቸውን እየኮሩበት እንዲያድጉ እያዘኑ ሳይሆን ደስ እያላቸው እየኮሩ ማደግ እንዲችሉ ለማድረግ ሰፋ ያለ ዝግጅት አለን። መረጃው እንዳለቀ እንደተጠናቀቀ እነሱንም የምንደርሳቸው ነው የሚሆነው። መላው የመከላከያ ሰራዊታችን ታላቅ ጀግንነት በመፈጸም በኢትዮጵያ ታሪክ ታይቶ የማይታወቀውን ይህንን በአሁኑ ሰዓት የገጠመንን ዘርፈ ብዙ ጦርነት በማሸነፍ ዛሬ አንገታችንን ቀና እንድናረግ አድርገውናል። በአዲስ አበባ ብቻ ሳይሆን የጀግኖችን ቤተሰብ መንከባከብ፣ ማስተማር፣ ማህበራዊ ህይወታቸውን ማቃለል በሁሉም ክልሎቻችንና በከተማ አስተዳደሮች ይካሄዳል ብዬ አስባለሁኝ። የህፃን ቢኒያም አሳዳጊ አክስቶች የኢትዮጵያ ህዝብና የአዲስ አበባ ከተማ አስተዳደር ከጎናችን መቆሙ ከወንድማችን ሀዘን እንድንጽናና በወገናችንም እንድንኮራ አድርጎናል ይላሉ። ሞላ የኢትዮጵያ ህዝብ ከዚህ ልጅ ጋር ለማሳደግ ያለው ሀሳብ እውነት ነው፣ በቃላት ልገለጽ አይችልም። እግዚአብሔር የውለታቸውን ይክፈላቸው። ሞላ የኢትዮጵያ ህዝብ ይሄን ልጅ ለመርዳት ወደ ኋላ ያለ የለም። የአዲስ አበባ ህዝብ እግዚአብሔር የውለታቸው ነፈላቸው። እኔ በጣም ነው ደስ ያለኝ። የወንድሜ ሞት ቢያሳዝነኝም ልጁ ግን ሜዳ ላይ አልቀረ። ልጁን ከሜዳ ላይ አንስቶልኛል። ልጁን አስተምሮ በደረጃ ላበቃም እሱ ለማብቃትም አልቻለም። ህዝቡ ግን ለደረጃ ለማብቃት እየተረባረበ ስለሆነ በጣም ነው ደስ ያለኝ። ክቡራን ተመልካቾች ለሰዓቱ ያዝናቸው መረጃዎች በዚሁ አበቁ። በሌሎች መረጃዎች እስከምንገናኝ በያለንበት ቸር ያሰማን። ሰላም ለሀገራችን።
ሰላም ለኢትዮጵያችን ድል ለኢትዮጵያ ኢትዮጵያችን ለዘላለም ትኑር